ሁሴን ጥያቄ ነበረኝ። ገብታ እና እናቴ መውሊድ አክባሪ ናት። ባለፈው አሁን ዘግተኛለች፣ አታናግረኝ ከነጭራሽ ማለት ነው። እና መውሊድ ወንድሜን ይዛ ወዳ ነበረ። ወንድሜ ማለት ገና 20 ዓመቱ ነው። ከዛ በአራተኛው ቀን ስደውል እዛ ነው ያለው ማለት ነው። እሷ ሄዳለች። እኔ በዚህ ዙሪያ ብዙ ጊዜ አውርተናል ከእሷ። እሷ ሄዳለች፣ አንተ ምን ልትሰራ ሄደሃል አልኩት ወንድሜ ማለት ነው። ለካ ስልኩን ስፒከር አድርጎታል። እና እዚህ ቦታ ድምፅሽን ከፍ አድርገሽ አትናገሪ፣ ምንድነው ጌቶች እንዲደፋሽ ካልፈለግሽ አለችኝ። ከዛ እንዲሁም የመጥፋት አቅም ካለው ይኸው አሁን እጅ ሰጥቻለሁ አልኳት እኔ። ከዛ በዚህ እንትን በጣም ተቆጣች ማለት ነው። አታከብርኝም እናትሽ አይደል? በእናትንሽ አከብርሻለሁ፣ ግን ካለህ ሌላ አላህ የፈጠራት ነፍሴን ባሻው ጊዜ የሚያወጣት እሱ ነው። እና ጌቶች የመክተል ወይም የመግደል አቅም ካለው ይኸው አሁን እጅ ሰጥቻለሁ አልኳት። እና በሰዓቱ ወንድሜ ተናዶ ወደቀ። ደም ብዛት አለበት፣ ተናዶ አመመው በሰዓቱ ማለት ነው። በጣም ረግመችኝ፣ ሰደበችኝ። ከዛም በኋላ አታናግረኝም። እና ይህን እንዴት ነው? እናት ናት፣ እንደ እናትነቷ ግን ጨነቀ። ወንድም እህቶች፣ ለሁላቸውም ይሄ ምክር ቤተሰቦቻችን ሸህነን እያሉ እንዲህ በየገጠሩ ያስተምሯቸው የነበሩ ሰዎች የተሳሳተ ግንዛቤ ያስጨብጠዋቸዋል። ወልዮች ይሰሟችኋል፣ ያዩችኋል። እኔ ህፃን ይሄ ነገር አጋጥሞኛል። የሚገርማችሁ ህፃን ነኝ፣ ያው ገና ቁራ እንደገባ አካባቢ እና ዛሬ አባቴ የት ነው አልኳት፣ እናቴን ማለት ነው። አላህ በሰላም ያገናኝ። ያው ያጋጠመኝ ለነገር ነግራችሁ ነው። ያው ብዙ ሰው ያስጨበጧቸው ነገር የተሳሳተ ግንዛቤ ስላለ የት ነው ስላት መውሊድ ሄዷል አለችኝ። ህፃን ነው ዛ። ከዚያ በኋላ ለምንድን ነው የሄደው አልኳት። እንደዚህ መውሊድ ሊያከብር ምናምን፣ መውሊድ እኮ አይከበርም አይቻልም፣ ተው ሰዎቹ እንዳይሰሙ አለችኝ። የትኛው አልኳት። ይሰሙሃል በቃ አለችኝ። ይሆናል አይደለ? የነገረችኝ ሀገር ቡኬ ይባላል። ያለንበት ከደጋን ሩቅ ነው እንግዲህ አስቡት። በጣም ሩቅ ነው። እንዴት ይሰማኛል አልኳት። ይሰማሃል አይባልም እንደሱ አለች። እና ብልላችሁ ፈልጌ ነው እንዲህ አይነት ግንዛቤ ህን እንደተናገርሽው እናትሽን ያስጨበጧትን አብዛኛውን የገጠር ሰው ያስጨብጠውታል። ማነው ይህን እንዳደረገ ይህን እንዳስጨበጣቸው ታውቃላችሁ? እነዚህ በየገጠሩ እንዲህ የስድስት ሰው ጋቢ የሚያክል ተሸክመው እንዲህ እየሄዱ ማለት ነው። እዚህ አንዳች የሚያክል እንደዚህ ጡሌ ምናምን ያንጠለጥሉና ባዶ ቅል ምናምን ማለት ነው። ከዛ የኮሮጆ ምናምን ኪታብ ያስመስለው እንደዚህ ይዙትና ውስጥ እኮ ብታዩ ማለት ነው ባለ 16ቱ ደብተር ራሱ የሚኖረው አይመስለኝም። ከዚያ ይህንን ደግሞ ያ 1-3 ሜትር የሚሆን ሙሰቢያ ምናምን በዚህ ጠቀልና ይሄዱና በቃ አርዳችኋል፣ ዛሬ የሚበላ አልሰራችሁም እንዴ? ለሾዎቹ እኮ የታረደ እያሳርዷቸዋል። ወላሂ ላ ስላጋጠመኝ ነው ይሄም ነገር ከሆነ ጓደኛ ጋር የሆነ ወርታ የሚባል ሀገር አለ፣ ከደጋን በላይ ከፍ ብለን ማለት ነው። እንሂድ አለኝ እና ያው መድረሳ ነው የምንተዋወቀው። ያው ያቁኛል እዚያ ዝም ብለው እኛ ቤተሰብ እንሂድ አለኝ። ገጠር ነው ሄድን አብሬው ማለት ነው ከሱ ጋር። ከዚያ በኋላ ሌሎች ልጆች አሉ። እዚያ ገጠር ደረስን፣ ምንም ቦታ አልሰጠኝም ነበር ወላሂ። ከዚያ አባቴ ይሄን ልጅ አውቀኸዋል ብሎ ይጠይቀዋል ልጁ ማለት ነው። ኧረ አላወቅኩትም ማን ይላል። ይህ እኮ ያ የአህመድ ልጅ ነው ሀፊዙ የሚያሰግደው ምናምን ብሎታል። ኧረ ብሎ ወላሂ ለምን ተነሳ ከተቀመጠበት። ወላሂ ካላረድኩኝ አለ። ለምን ባለሽ ለቃልቻ ይታረዳል። እኔ በጣም ነው ያዘንኩት ወላሂ። ይህን ነገር አስለምደዋቸዋል። በቃ ለቃልቾች መታረድ አለበት ብለው ሸውደዋቸዋል። እና አንድ ሰው በሄደ ቁጥር እዚያ እየታረደላቸው መብላት ለምደዋል። በምን ያስፈራሯችኋል? ወልይ ናቸው እነዚህ፣ ይሰሟችኋል፣ እንዳትናገሯቸው ጭራሽ። ያው እና ዛሬ ይሄ ያለንበት ማህበረሰብ እህታችን እንደተናገረችው ከዚህም በፊት በአብዛኛው ይሄ ወላሂ ላዚም ይታመንበታል። የወልዮች ይሰሟችኋል ይሏችኋል። በምን በቃ በማዕና ይሰሟችኋል። በአካል ከእናንተ ጋር ባይኖሩ የምትናገሩትን ሁሉ ይሰሟችኋል። ውሃላ ሁን በጣም ከባድ መቀጥፈት ነው። ሙታኖች አንዴ ከሞቱ ሰዎች አይሰሙም። ሩቅ የሆነም ሰው ሊሰማህ አይችልም። ግልጽ ነው። አላህ ስብሓነ ወተዓላ ቁርአን ላይ ምን አለ? ኢነከ ላ ቱስሚዑ ልመውታ ይላል። አንተ ሙታኖችን
ተናግረህ ማሰማት አትችልም ለፍጹም ይላል። እኔ ካልፈቀድኩ በስተቀር ይላል አላህ። ወላ ቱስሚዑ ሱመ ዱዓ ኢዛ ማ ዩንዘሩ ወላ ቱስሚዑ መን ፊል ቁቡር እያለ ይናገራል። ሌላ ቦታ ላይ መቃብር ውስጥ ያሉ ሰዎችን ፈጽሞ ተናግራችሁ ማሰማት አትችሉም ይላል። ይህ አይነት ነገሮች ልታስተምሯቸው ይገባል። የገጠር ሰዎች እሺ፣ ቀስ ብላችሁ በቴ ለአንቺ ማም ምነግርሽ ምንድን ነው፣ ለሁላቸውም የተሳሳተ ግንዛቤ አስጨብጠዋቸዋል ቤተሰቦቻችንን። ስለዚህ ግትር ባለ አቋም ሳይሆን ለዘብ ብላቸው፣ እማ ይሄ ነገር እኮ እንዲህ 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 ነው፣ በቃ በሚገባቸው ሎጂክ ወረድ ብላቸው አስረዷቸው። አምላክ አላህ ደግሞ እንዲህ ብሏል፣ ነቢይ ሙሐመድ ደግሞ እንዲህ ብለዋል፣ ያ ደግሞ እርሳቸውን ነው መከተል ያለብን ብላችሁ ቀስ ብላችሁ አስረዷቸው። እርት ነው ሰዎች በተሳሳተ ግንዛቤ ላይ ከቆዩ እነርሱን ከዚያ አመለካከታቸው ለመመንጨቅና ወደ እውነት ለማምጣት በጣም ብዙ ጥበብና ትዕግስት ያስፈልጋችኋል። እሺ ወንድነቶች፣ ቀጥታ እንደሄዳችሁ እውነትን ስለያዛችሁ ብቻ መቀበል አለባቸው ብላችሁ ራሳችሁን በቃ እንትናት በሉት፣ ቀስ ብላችሁ በስነ ስርዓት። ለዚያም ነው አላህ ስብሐነ ወተዓላ ኡድዑ ኢላ ሰቢል ረቢክ ብሎ ዝም አላለ። ወደ ጌታ መንገድ ጥሪ አድርግ ያዕማ ሰከት በልቃል ብልሕክማ በጥበብ ጥሯችሁ አለ፣ ቀስ ብላችሁ ብዙ ነው አደለ። ጥበብ ማለት አንቱ በይነ ለሁም ወጃአ ፊ ኪታቢላህ ወፊ ሱነት ረሱሊ ሰለላሁ ዐለይሂ ወሰለም ቢከላሚ ለይን ሰል ወቢማ የፍሀሙ ናስ። ግልጽ ነው አደለ? ጥበብ ማለት ቁርአንና ሐዲት ላይ ያለን አስተምህሮ ለዘብ ባለ መንገድ ማስተላለፍ ለሰዎች ማለት ነው። በተለይ እንዲህ የተሳሳተ ግንዛቤ አስጨብጧቸው ላሉ ማህበረሰቦቻችን ቀስ ብላችሁ በስነስርዓት ነው። እሺ ወንድምነቶች፣ ግዴታ እውነት ልጅ ያለሁና ይህ አካል መቀበል አለበት ብላችሁ እንዲህ አይነት አመለካከት እንትን አይበላችሁ። ኢንሻአላህ እንዲቀበል ካለበት የሰይጣን ለሰይጣን ተማርከዋል እነዚህ ሰዎች። ዘለም ከአላህ ውጭ ሌላ አካል እንዲህ አይነት ይጎዳኛል፣ ይጠቅማኛል፣ ይሰማኛል፣ እንትን ይለኛል ብለው አስበው ማደራቸው ሰይጣን በቅኝ ግዛቱ ስራ አድርጓቸዋል። ከዚያ ከቅኝ ግዛት ወደ አላህ ስብሐነ ወተዓላ ለመመለስ ነው እናንተ እየጣራችሁ ያላችሁት። ስለዚህ ረጋ ብላችሁ ስሜታችን ተቆጣጥራችሁ ለዘብ ያሉ ቃላቶችን ተጠቅማችሁ እንዲመለሱ አድርጓቸው። አይ ይሄ እንዲህ ነው እና አንቺ ተሳስተሻል ተመለሽ፣ እውነት ይዛችሁ ሳለ ለጥበባችሁ ማነስ ምክንያት ሰዎች እውነትን እንዳይቀበሉ ልትዳርጉ ትችላላችሁ። እና ቀስ ብላችሁ ለዘብ ብላችሁ ረጋ ብላችሁ ከምታስተምሩት አስተምህሮ ይልቅ ያስተምሩ ሂደታቸውን በደንብ ትኩረት ስጡት። በተለይ እውቀት የሌላቸው ሰዎችን በምታናግሩ ጊዜ ማለት ነው። ዝም አይደለም ይህ ነው። እሺ አመሰግናለሁ። ማለት እኔ ከዚህ ዙሪያ ብዙ ጊዜ አውርተናል። የዚያንም ጊዜ ወንድሜን ሳወራ እንጂ እሷ በቃ ቀብሬ ብቻሽ ነው ቀብሬ ብቻ ነው በዚህ ዙሪያ አትምጭብኝ ብላኝ በዚህ ተዘጋግታ ነው። ብዙ ጊዜ ረመዳን ሁላ ደውዬ አልቅሼባታለሁኝ እና አባቴ በሞተበት መንገድ እሞታለሁ ነው። አባቷ ክታበኛ ነበር። ክታበኛ ሆኖ ግን በከታቡ ሽርክ ነበር የሚሰራበት እና አባቴ በሞተበት እሞታለሁ ብላ በዚህ ቃል ካሁን በኋላ አጠይቅኝ ቀብርሻ ብቻ ቀብሬ ብቻ ብላኛለች። የዛንም ቀን የሰማችን ገጠመኝ ስልኩን ወንድሜ ስፒከር አድርጎት ነው እና ወደ ሁለተኛው ጥያቄ አልፋለሁ። እንሻላ መርሐባ። ከኢትዮጵያ ስወጣ 20 ዓመቴ ነው እና እስከ 20 ዓመቴ ባለው ያው ከ15 ዓመት ጀምሮ የሴት ልጅ ውዝር ታያለች። ውዝሩም ሞኜ ጾም ነበረ እና ያንን 5 ዓመት እኔ ቀዳ ማውጣት አለብኝ ወይስ አላህ ይቅር ይለኛል? እስተፋር። ስንት ዓመት? የአምስት ዓመት ማለት 5 ዓመት ውዙሩም እየሆንኩኝ እጹም ነበር። ረመዳን ላይ ያው ገጠር ጅህልና ያለባቸው ያኔ አይበለም ነውር ነው እና እኔ ውዙርም ሆኜ እጹም ነበረ እና እዚህ ስመጣ ደግሞ ዙር ሆነሽ የጾም ሲሆን እስትግፋር ማድረግ ተውበት ማድረግ ብቻ በቂ ነው። ተውበት ማድረግ ብቻ በቂ። እሺ እሺ፣ አመሰግናለሁ። ሽክራ ወንድሜ። ደክመዋል? ሪያድ ወንድማችን የጠየቀው ጥያቄ አለ። አልደከመሽ ወንድማችን ሪያድ ጠይቋል። አንድ ሰው ሙፍቲ ለመባል ምን ምን ማሟላት አለበት? መውሊድ የሚያከብርስ ከሆነ መልካም። የጅቡ ዐለ ረጅል አው ያኒ ዐለ ዐለ ሸኽስ አንየኩነ ዒንደሁ العلم عن كتاب الله وعن سنة رسوله صلى الله عليه وسلم ويجب عليه كذلك أن يعرف يعني كيفية الاستدلال وكيفية الاستنباط الأدلة من الكتاب ومن سنة رسوله صلى الله عليه وسلم ويجب عليه كذلك أن يعرف اختلافات أهل العلم ويجب عليه كذلك أن يعرف ماذا رجحوا يعني في أي مسألة من مسائل الدين ቁርአንና ሐዲስን ያውቅ ይገባል።
እንዲሁም ከቁርአንና ከሐዲስ ማስረጃ አወጣጡን ሊያውቅ ይገባል። ግልጽ ነው። ማስረጃ አሰጣጡን አላህ እንዲህ ብሎ ለተጠየቀው ጉዳይ መጀመሪያ ያንን በደንብ አድርጎ ሊረዳና ከዚያም በኋላ የቁርአንና የሐዲስን ማስረጃዎች ጠንቅቆ ሊያውቅ በምን መልክ ያንን ደግሞ መስጠት ያለበት ማስረጃዎቹን እንዴት ነው ሳወጣ የሚለው ከአላህ ቃል ከመልእክተኛው ቃል እንዲሁም ደግሞ የዑለሞችን እክትላፋቶች በዚያ ጉዳይ ላይ ኺላፍ ካላቸው እነዚያን ሊያውቅና ራጅዕ ያደረጉትን የትኛው ነው ያመዘነው የሚለውን ከማስረጃ አንጻር አመዛዝ ነው ማወቅና መስጠት የሚችል ሰው መሆን አለበት። ይሄን ወንድማችን ሪያድ እንደሰማ ተስፋ እናደርጋለን። አንድ ሴት አባት እያላት ሸሪያ ፍርድ ቤት ሄዳ ኒካ ብታስረስ አይቻልም። በአንድ ምክንያት ካልሆነ በስተቀር እሱም ምንድን ነው? አባቷ እንዲሁም ቤተሰቦቿ ሙሉ በሙሉ የአባቷ ቤተሰብ ያለምንም አሳማኝ ሸሪያዊ ምክንያት ሳይኖራቸው ዝም ብለው አታገቢም አንድርም ብለው እምቢ ብሏት የዛኔ ነው ሸሪያ ፍርድ ቤት መሄድ የምትችለው። እንትን አይደለም ይህ ነው። ነገር ግን አባቷ እያለ ሌላ ሰው ፈጽሞ ሊድራት አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል ላ ኒካሐ ኢላ ቢወልይ ብለዋል። ወልወልይ ሁወል አብ። እሺ ኒካህ የለም በወልይ ወይንም በወኪል ቢሆን እንጂ፣ ወኪል ደግሞ አባት ነው። ስለዚህ እርሱ እያለ ፈጽሞ ሌላ ሰው ማሰር አይችልም። ሌላ ሐዲስ ላይ ምን አሉ? አይ መምራአችን ነካሐት ቢገይሪ ወልይን ወሻሂደይን ፈኒካሁ ባጢል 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 ብለዋል። ያለ ወልይና ያለ ሻሂዶች ኒካ ያሰረች ሴት ኒካሁ ውድቅ ነው ውድቅ ነው ውድቅ ነው ብላ። ስለዚህ ወልዩ እያለ ሌላ ሰው መጥቶ ሊድራት አይችልም። ሸሪያ ፍርድ ቤት መሄድ አትችልም። በአንድ አጋጣሚ ካልሆነ በስተቀር እርሱ ምንድን ነው አባቷ ወላጆቿ እምቢ ብለዋት ያለምንም ማሳማኝ ሸሪያ ምክንያት ሳይኖራቸው እምቢ ካሏት የዛኔ ሸሪያ ቲዳ ማሳሰር ትችላለች። እንዲሁም ደግሞ ወላጆቿ እንዲሁም የአባቷ ቤተሰብ እንዳለ የሌላ እምነት ተከታይ ከሆኑ እሷ ከሆነች ምስም ያለችው የዛኔ ሸሪያ ፍርድ ቤት ሄዳ ተገባ ትችላል።